ይስጥልን እንደምንላችኋል የተወደዳችሁ የአባይ ሚዲያ ተመልካቾቻችን፣ የመጋቢት 30 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የደቡብ ክልል ከትግራይ ተወላጆች እስር ጋር በተያያዘ የሰጠውን ማስተባበያ ጨምሮ ሌሎች በርካታ ዘገባዎችን ወደ እናንተ እናደርሳለን። ዜና ላፍታውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን ቆይ አጫጭር መረጃዎችን እናስቀድም። ከሳውዲ አረቢያ 101 ህጻናት ወደ ኢትዮጵያ መመለሳቸው ተገለጸ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ኢትዮጵያውያን ወደ ሀገር ቤት በመመለስ ላይ ይገኛሉ። በዛሬው ዕለትም ከሳውዲ ወደ ኢትዮጵያ በተደረገ የመጀመሪያ በረራ 101 ህጻናት ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ዜጎችን ከሳውዲ አረቢያ ወደ ኢትዮጵያ የመመለሱ ስራ ተጠናክሮ መቀጠሉን ነው በማህበራዊ ትስስር ገጹ ያስታወቀው። መንግስት ዜጎችን ወደ ሀገር በመመለስ የተለያዩ ድጋፎችን እንዲያገኙ እያደረገ እንደሚገኝ ያስታወሰው ሚኒስቴሩ የመመለሱ ስራ እስካሁን 11ኛ ቀኑን መያዙን እንዲሁም ከ4900 በላይ ዜጎች ለመመለስ እንደተቻለም ጠቁሟል። ይህ በእንዲህ እንዳለ በትላንትናው ዕለት ኢትዮጵያውያኑን ከሳውዲ በመመለሱ እንቅስቃሴ ያጋጠሙ ክፍተቶችና ስኬቶችን የገመገመ ውይይት መካሄዱን የውጭ ጉዳይ ሚኒስቴር አስታውቋል። በውይይቱ ላይ ብሔራዊ ፈጻሚ ኮሚቴው ተመላሽ ዜጎች ካሉበት ስፍራ እስከ መኖሪያ ቀያቸው ለመመለስ ያደረገው እንቅስቃሴ አበረታች ውጤት የታየበት ቢሆንም ክፍተቶች መኖራቸው ተገልጿል። እነሱም የመረጃ አያያዝ ላይ የተስተዋሉ ክፍተቶች፣ ተመላሾችና ሻንጣቸው እኩል ያለመድረስ፣ በተወሰነ ደረጃ በፌዴራልና በክልሎች መካከል ያለው ቅንጅት ውስን ጉድለቶች ታይተውበታል ነው የተባለው። ህወሓት ለዳግም ጦርነት እየተዘጋጀ መሆኑን የአማራ ክልል መንግስት ገለጸ። የህወሓት ቡድን አሁንም በአማራ ክልል ሰሜን ጎንደር ዞን በኃይል ከያዛቸው 4 ወረዳዎች እንዳልወጣ፣ ይልቁንም ለዳግም ጦርነት እየተዘጋጀ መሆኑን የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታ ተረፈ ተናግረዋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር በቡድኑ ቁጥጥር ስር ካሉ ወረዳዎች መካከል የጻግብጂ ወረዳ አስተዳደር ጽህፈት ቤት ኃላፊ አቶ በላይ ገብረ ኪዳን እንደተናገሩት ደግሞ ህወሓት ከአካባቢው ለቆ ከመውጣት ይልቅ የአካባቢውን ነዋሪዎች በተኩስ ሲያስደነግጥና ያላቸውን ሲነጥቅ ነው የሚውለው ሲሉ ለዶቼ ቬሌ ተናግረዋል። ኃላፊው ዓለም አቀፍ ረጂ ተቋማት ለትግራይ የሚያደርጉትን ያህል ለዋግምራ ህዝብ ተመሳሳይ ስሜት የላቸውም ሲሉም ከሰዋል። በብሔረሰብ አስተዳደር ዞኑ የአበርገሌ ወረዳ አስተዳደር ጽህፈት ቤት ኃላፊ አቶ አበበ መኳንንቴ በበኩላቸው በህወሓት ቁጥጥር ስር ያሉ ነዋሪዎች በተለያዩ ችግሮች ህይወታቸው ተመሰቃቅሏል ብለዋል። ችግሩ አፋጣኝ መፍትሄ ካላገኘ ቀጣይ ዓመት በአካባቢዎቹ የባሰ ቀውስ እንደሚፈጠር ነው ኃላፊው ያስጠነቀቁት። የዋግምራ ብሔረሰብ አስተዳደር የሰላምና ጸጥታ ጉዳዮች መምሪያ ኃላፊ ኮሎኔል ጌታወይ ዘገዬ የህወሓት ቡድን የያዛቸውን አካባቢዎች አለመልቀቁን ገልጸው ለመልቀቅም ዝግጁነት የለውም ብለዋል። በምሁር አክሊል ወረዳ በደረሰ የእሳት አደጋ በንብረት ላይ ከፍተኛ ውድመት ደረሰ። በጉራጌ ዞን በምሁር አክሊል ወረዳ በቆረር ቀበሌ ልዩ ስሙ የስፍር ተብሎ በሚጠራው አካባቢ በትላንትናው ዕለት በደረሰ የእሳት አደጋ 11 ቤቶች ሙሉ በሙሉ መውደማቸው ተገልጿል። ባልታወቀ ምክንያት ተነስቷል በተባለው በዚህ የእሳት አደጋም 7 መኖሪያ ቤትና 4 ማዕድ ቤቶች፣ በአጠቃላይ 11 የሳር ክዳን ቤቶች በእሳት መውደማቸው ነው የተነገረው። ከአደጋው ጋር ተያይዞ ያለውን አጠቃላይ መረጃ በተመለከተም ፖሊስ እያጣራ መሆኑን የምሁር አክሊል ወረዳ ኮሚኒኬሽን ቢሮ አሳውቋል። የኩሪፍቱ ሪዞርት ባለቤት በታጣቂዎች ታግተዋል በሚል ሲሰራጭ የነበረው መረጃ ሐሰት መሆኑ ተገለጸ። የኩሪፍቱ ሪዞርት ባለቤት አቶ ታዲዮስ ጌታቸው በኦነግ ሸኔ ታጣቂዎች ታግተዋል በሚል በተለያዩ የማህበራዊ ትስስር ገጾች ላይ እየተዘዋወረ ይገኛል። ያሉበትን ሁኔታ በተመለከተ ለሚዲያዎች ያረጋገጡት አቶ ታዲዮስ ጌታቸው በመልካም ደህንነት ላይ እንደሚገኙ ገልጸው ለስራ ጉዳይ በሱዳን እንደሚገኙ አሳውቀዋል። አቶ ታዲዮስ አክለውም በቀጣይ በአርባ ምንጭ አካባቢ ለሚሰሩ ስራዎች ከአጋሮች ጋር ለመነጋገር ወደ ሱዳን ማቅናታቸውን ጠቅሰው እርሳቸውን በሚመለከት በማህበራዊ ትስስር ገጾች ላይ የሚናፈሰው መረጃ ፍጹም ሐሰት መሆኑን ገልጸዋል። በሚወራው ነገር ለተደናገጡና ትክክለኛው መረጃን ለማወቅ ለሚፈልጉ ሰዎች የምለውም ነገር ቢኖር በሰላም ሁኔታ ላይ እገኛለሁ ነው ብለዋል።
የዓለም ጤና ድርጅት 65 በመቶ የሚሆነው አፍሪካዊ ለኮሮና ቫይረስ ተጋልጧል አለ። የዓለም ጤና ድርጅት 2/3 የሚሆኑት አፍሪካውያን ለኮሮና ቫይረስ መጋለጣቸውን አሳውቋል። በአህጉሪቱ ምንም አይነት ምልክት ሳይታይባቸው በቫይረሱ ግን የተያዙ ሰዎች ቁጥር በመበራከቱ ሳቢያ ከፍተኛ ቁጥር ያለው ሰው በቫይረሱ ተይዟል ተብሎ እንዳልተመዘገበ አንድ ጥናት አመልክቷል። ይህ ደግሞ በአፍሪካ በቫይረሱ የተያዙ ሰዎች ቁጥር በይፋ ከሚታወቀው በ97 እጥፍ መብለጡን የሚያሳይ ነው። ከሌሎች የዓለም ክፍሎች ጋር ሲነጻጸር በኮሮና ቫይረስ የሚያዙ አፍሪካውያን የሚያሳዩት የህመም ምልክት ቀለል ያለ መሆኑ በጥናቱ ተመላክቷል። በአህጉሪቱ በአንጻራዊነት ሲታይ እንደ ስኳር፣ የደም ግፊትና ሌሎች ከኮሮና ቫይረስ የከፋ ችግር ሊያስከትሉ የሚችሉ በሽታዎች ቁጥር ዝቅተኛ መሆኑ ወረርሽኙ በአፍሪካ እንደ ሌሎች አህጉሮች እንዳይበረታ አድርጎታል መባሉን ቢቢሲ ዘግቧል። የተወደዳችሁ የአባይ ሚዲያ ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። የደቡብ ክልል በሀዲያ ዞን በሺ የሚቆጠሩ የትግራይ ተወላጆች ያለ ፍርድ ለ9 ወራት ታስረዋል መባሉን አስተባበለ። በደቡብ ክልል ሀዲያ ዞን ሾኔ ተብላ በምትጠራ አካባቢ በሺዎች የሚቆጠሩ የትግራይ ተወላጆች በብሔራችን ምክንያት ለ9 ወራት ያለ ፍርድ ታስረናል ማለታቸው ተጠቁሟል። የደቡብ ክልል የሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይት ሰለሞን በበኩላቸው የቀረበውን ክስ በማጣጣል በክልል ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን እንደማያውቁ ተናግረዋል። ዘነበህሉ ተጨማሪ ዘገባ አለው። በደቡብ ክልል ሀዲያ ዞን ሾኔ ተብላ በምትጠራ አካባቢ የትግራይ ተወላጆች በብሔራችን ምክንያት ለ9 ወራት ያለ ፍርድ ታስረናል ማለታቸው ተዘግቧል። ለደህንነታቸው ሲባል ስማቸው አልተገለጸም የተባሉ ታሳሪዎች እንደሚሉት በቁጥጥር ስር ከዋሉ ወራቶች ቢያልፉም እስካሁን ክስ እንዳልተመሰረተባቸውና ፍርድ ቤት እንዳልቀረቡ ተናግረዋል። ታሳሪዎቹ በክልሉ ሀዲያ ዞን ሾኔ ከተማ ውስጥ የሚገኝ የዋቻሞ ዩኒቨርሲቲ ቅርንጫፍ ነው በተባለ ቦታ የእርሻ ምርምር ማዕከል ውስጥ ታስረው እንደሚገኙ ገልጸውልኛል ሲል ቢቢሲ በዘገባው አመላክቷል። ላለፉት 9 ወራት ያለ ፍርድ ታስረናል የሚሉት 1300 የሚጠጉ የትግራይ ተወላጆች በከባድ ሁኔታ ውስጥ እንደሚገኙም ዘገባው ጠቅሷል። የታሰሩበትን ምክንያት እንደማያውቁ እንዲሁም ፍርድ ቤት እንዳልቀረቡ የሚናገሩት እነዚህ እስረኞች በቂ የምግብ የውሃና የመድኃኒት አቅርቦት በሌለበት አስከፊ ሁኔታ ውስጥ መታሰራቸውን ጨምሮ ገልጸዋል። በዚህ ጉዳይ ላይ ምላሽ የሰጡት የደቡብ ክልል የሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ሰናይት ሰለሞን ግን የቀረበውን ክስ በማጣጣል በክልሉ ውስጥ በተገለጸው መጠን የታሰሩ ሰዎች መኖራቸውን እንደማያውቁ መናገራቸው በዘገባው ሰፍሯል። ወይዘሮ ሰናይት ሰዎች በወንጀል ተጠርጥረው ሊታሰሩ እንደሚችሉ ተናግረው በብሔራቸው ተለይተው የታሰሩ ሰዎች ስለመኖራቸው ግን አላውቅም ሲሉ ተናግረዋል። ባለፈው ዓመት ሰኔ ወር 2013 ዓመተ ምህረት ከሳውዲ አረቢያ እስር ቤት ወደ ኢትዮጵያ እንደተመለሱ የሚናገሩት ሁለት የትግራይ ተወላጅ እስረኞች በበኩላቸው ወደ ኢትዮጵያ በተመለሱ በሳምንቱ መያዛቸውንና ላለፉት 9 ወራት ታስረው እንደሚገኙ ገልጸዋል። ላለፉት አንድ ዓመት ከ8 ወር በሳውዲ አረቢያ እስር ቤት እንደነበሩ የሚገልጹት እስረኞቹ በተመሳሳይ ሁኔታ ላለፉት 9 ወራት ሾኔ ከተማ ውስጥ ታስረው እንደሚገኙ ይናገራሉ። 2013 ዓመተ ምህረት ጥቅምት 24 በትግራይ የተቀሰቀሰው የሰሜን ኢትዮጵያ ጦርነት ወደ አማራና አፋር ክልሎች ተስፋፍቶ እንደነበር ይታወሳል። በዚህም ከህወሓት ታጣቂ ቡድን ጋር ግንኙነት አላቸው ተብሎ የተጠረጠሩ ግለሰቦች በወቅቱ ተጥሎ የነበረውን አስቸኳይ አዋጅ መሰረት በማድረግ እየታሰሩ እንደነበር ይታወሳል። ይህንንም ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ሌሎች የሰብአዊ መብት ተሟጋቾች በርካታ ሰዎች ብሔር ላይ ለተመሰረተ እስራት መዳረጋቸውን የሚያመላክቱ ዘገባዎችን አውጥተው ነበር። የመንግስት ቃል አቀባይ የሆኑት ዶክተር ለገሰ ቱሉ ህዳር ወር ላይ በሰጡት መግለጫ ግን በሽብርተኝነት በተፈረጁት ህወሓትና የኦነግ ሸኔ ቡድን ደጋፊዎች ላይ እንጂ በትግራይ ተወላጆች ላይ እስራት አልተፈጸመም ማለታቸው አይዘነጋም። በመላው አገሪቱ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ከተነሳ በኋላ በተለያዩ አካባቢዎች ታስረው የነበሩ የትግራይ ተወላጆች ከየካቲት ወር ጀምሮ በብዛት ሲፈቱ እንደነበር ይታወቃል። ክቡራትና ክቡራን የአባይ ሚዲያ ተመልካቾቻችን የዕለተ አርብ መጋቢት 30 ቀን 2014 ዓ.ም ዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ውሎ ይሁንላችሁ። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው ፍሪኩዌንሲያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት ኤንኤስኤስ 12፣ ኢትዮሳት ፍሪኩዌንሲ 11165፣ ሲምቦል ሬት 45000፣ ፖላራይዜሽን ሆሪዞንታል።
አባይ ሚዲያ ሁሉም ነገር ስለ ኢትዮጵያ።